ስፖርት ባንክ አክሲዮን ማህበር የቲቪ ስፖርት ዘገባ ስፖንሰር ነው። እናመሰግናለን። ወደ ዜናዎቻችን አልፋለሁ። የአፍሪካ ብሔራዊ ኦሎምፒክ ኮሚቴዎች ማህበር መደበኛ ጠቅላላ ጉባኤውን በኢትዮጵያ አዲስ አበባ ካሄዷል። በዛሬው ዕለት ከጠዋት ጀምሮ በአፍሪካ ኢኮኖሚ ኮሚሽን ኢሲኤ በተደረገ ጉባኤ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በክብር እንግድነት ተገኝተው ንግግር አድርጓል። በንግግራቸውም ኢትዮጵያ ለአፍሪካ ስፖርት ማደግ ያበረከተችው ሚና በዲፕሎማሲ ካደረገቻቸው የተናነሰ አይደለም ብሏል። ይህንን ታሳቢ በማድረግ የአኖካ ጉባኤ እዚህ መካሄዱም ተገቢ ነው ብሏል። የዓለም አቀፍ ኦሎምፒክ ኮሚቴ ፕሬዝዳንት ቶማስ ባህን ጨምሮ ሌሎች አንጋፋ የስፖርት አካላትም በጉባኤው ላይ የአፍሪካ ስፖርት እድገትን በተመለከተ ንግግር አድርጓል። በአጠቃላይ አፍሪካ ካለፉት ልምዶች የተሻሉ ተሞክሮችን በመቀመር ቀጣይ ትብብሮችን በማጠናከር የተሻለ ውጤት የሚመዘገብበት ሁኔታ ላይ መስራት እንደሚገባ በጉባኤው ተጠቁሟል። የጠቅላላ ጉባኤው አካል የሆነ ዝግጅት በስካይላይት ሆቴል በአሁኑ ሰዓት እየተካሄደ ይገኛል። ጠቅላይ ሚኒስትር አብይ አህመድ ለስፖርቱ ላበረከቱት አስተዋጽኦ በሚል በአኖካ የሚሰጥ ኦርደር ኦፍ ሜሪት ሽልማት ይበረከትላቸዋል ተብሎ ይጠበቃል። ይህንን የተመለከተ ተጨማሪ ማብራሪያ ልትሰጥም ባልደረባችን እማዋይሽ ግርማ በስካይላይት ሆቴል ትገኛለች። እማዋይሽ እንደምን አመሸሽ? እስቲ አጠቃላይ ሁኔታው እዛ ያለው ሁኔታ ለተመልካቾቻችን ብታደርሺልን። አመሰግናለሁ። አመሰግናለሁ ግርማ። የ27ኛው የአፍሪካ ኦሎምፒክ ኮሚቴዎች ማህበር መደበኛ ስብሰባ አካል የሆነው ጠቅላይ ሚኒስትር ዶክተር አብይ አህመድን የመሸለም ስነ ስርዓት በስካይላይት ሆቴል እየተካሄደ ነው የሚገኘው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ትልቁን የስፖርት ሽልማት ከወራት በፊት ማግኘታቸው ይታወሳል። አሁን ደግሞ ሽልማቱ ስነ ስርዓት የሚበረከትላቸው ስነ ስርዓት እየተካሄደ ነው የሚገኘው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ ሽልማት የበቁት በስፖርቱ ባሳዩት ከፍተኛ የአመራርነት ብቃትና እንዲሁም በስፖርቱ ላይ መነቃቃት እንዲደረግ በማድረጋቸው እንደሆነ አኖካ ገልጿል። እንግዲህ አኖካ ከጠቅላይ ሚኒስትር ዶክተር አብይ አህመድ እውቅና በተጨማሪ ለኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ በዛሬው ዕለት እውቅና ሰጥቷል። በዚህ ፕሮግራም ላይ እንግዲህ አሁንም የፕሮግራም እየተካሄደ ነው የሚገኘው። በተለይ ክልሎችን የመሸለም እየተካሄደ ነው የሚገኘው። ከዛ ባለፈም በመድረኩ የአኖካ ፕሬዝዳንት ንግግር አድርገዋል። በዚህ በአዲስ አበባ ኢትዮጵያ ስብሰባን ማካሄድ በተለይ ኢትዮጵያ የስፖርት ሀገር በመሆኗ ትክክለኛ እንደሆነና በማድረጋቸውም ስብሰባውን በማካሄዳቸው ጥሩ ስሜት እንደሰጣቸው ተናግረዋል። በዚህ ስብሰባ ላይ እንግዲህ የባህልና ቱሪዝም ሚኒስትሯን ዶክተር ሂሩት ካሳውን ጨምሮ የክልል ፕሬዝዳንቶች፣ አርቲስቶች እንዲሁም አትሌቶች ተገኝተው ፕሮግራሙን እየታደሙ ነው የሚገኘው። ከዚህ በኋላ የሚቀረው እንግዲህ ዶክተር ጠቅላይ ሚኒስትር አብይ አህመድ ይህንን ሽልማት የሚቀበሉበት ስነ ስርዓት ብቻ ነው የሚቀረው። ፕሮግራሙ ወደ መጠናቀቁ ላይ ነው የሚገኘው። ከዛ ባለፈ ፕሮግራሙ ከተጠናቀቀ በኋላ የራት ግብዣው እንደሚቀጥል ነው ፕሮግራሙ የሚያሳየው። ለአሁን ያለኝ መረጃ ይሄን ይመስላል። ባልደረባችን ማዋይሽ ግርማ ለሰጠሽን ማብራሪያ እናመሰግናለን። መልካም ምሽት። የኢትዮጵያ እግር ኳስ ፌዴሬሽን 12ኛ መደበኛ ጠቅላላ ጉባኤውን በዛሬው ዕለት በኢሊሊ ሆቴል አካሂዷል። በጉባኤው የፌዴሬሽኑ የ12 2012 ዓ.ም እቅድ አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል። የተጠናቀቀው በጀት ዓመት የሂሳብና የኦዲት ሪፖርቶችም ለጉባኤው ቀርበዋል። አስረኛ ክልል ሆኖ የተቋቋመው የሲዳማ ክልል የፌዴሬሽኑ አባልነት ጥያቄም በጉባኤው በሙሉ ድምፅ ጸድቋል። የፌዴሬሽኑ የ2013 እቅድም ቀርቦ ውይይት ተደርጎበታል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ ጉባኤው ውጤታማ ነበር ብለዋል። ምን በነጻነት ሀሳቡ ያቀርባል። መውቀስ የሚገባውን በአግባቡ ይወቅሳል። ማመስገን የሚገባውንም በአግባቡ ነው ሲያመሰግን የነበረው። ሙሉ ቀን ነበረ የምንውለው። ከዚህ በፊት አይታል አብዛኛው በጭቅጭቅ ነው የሚያልፈው እና ይህ ጉባኤ ፍጹም ሰከን ያለ እና ስርዓት ያለው ወደ ጉባኤው መምጣት የሚገባቸውን አጀንዳዎች እየለየ የመጣ የጉባኤ አባል ነው ያለው። አሁን ምንድን ነው እኔ የሚታየኝ ጉባኤው በዚህ ሁለት ዓመት ውስጥ የራሱን ድርሻ እያወቀ የመጣበት ነው ብዬ ነው መውሰድ ንፈልግ።
የፌዴሬሽኑ ዋና ጸሐፊ የሆኑት አቶ ባህሩ ጥላሁን ደግሞ በ2013 በታዳጊ ውድድሮች ላይ ትኩረት እንደሚደረግ ተናግሯል። የ13 ዓመተ ምህረት ዋና ዋና ብሎ ከያዛቸው እቅዶች መካከል አንደኛው ታዳጊዎች ላይ መስራት አለብኝ ብሎ የተነሳው ሐሳብ ነው። በተለይም ከ17 ዓመት በታች ውድድሮች ለክልሎች መስጠታቸውን ተከትሎ ያለው ክትትል ያን ያህል እንዳልሆነ ነው እንግዲህ ግምገማችን የሚያሳየውና ከ17 ዓመት በታች ውድድርን ክልሎች እንዲመሩ ይደረገና ከዛ በኋላ ግን ፋይናል ቶርናመንት በኢትዮጵያ እግር ኳስ ፌዴሬሽን በኩል የሚመራው ውድድር እንዲኖር እናደርጋለን። ከዛ ውጪ ደግሞ ከ13 ዓመት በታችና ከ15 ዓመት በታች 10 ፕሮጀክቶች በተለያዩ ክልሎች እንከፍታለን። እነዛ መንከፍታቸው ፕሮጀክቶች ደግሞ በቅርበት ክትትል ለማድረግ ይጠቅመናል ማለት ነው። ሌላው የገቢ ምንጫችንን ሰፋ ለማድረግ ነው ያሰብን ያለን ወይም ያቀር ነው። 7ኛው የ30 ኪሎ ሜትር የጎዳና ላይ የውድድር በዛሬው ዕለት በቢሾፍቱ ከተማ ተካሂዷል። 310 አትሌቶች በተካፈሉበት በዚህ ውድድር የፌዴሬሽኑ ተቀዳሚ ምክትል ፕሬዝዳንት ኮማንደር ደራርቱ ቱሉና የሲድኒ ኦሎምፒክ የማራቶን አሸናፊው ገዛኝ አበራ ውድድሩን አስጀምረውታል። በውጤቱ በሴቶች ኦሮሚያ ፖሊስ፣ በወንዶች ደግሞ መከላከያ ስፖርት በበላይነት አጠናቋል። በሴቶች ምድብ አትሌት ገበያ ነሻየለ ከመከላከያ አንደኛ ሆና ውድድሩ ስታጠናቀቅ፣ በግል የተወዳደሩት ብርሃን ምህረቱና ንግስት ሙሉነ ሁለተኛና ሶስተኛ ሆነዋል። በወንዶች ኃይለ ማርያም ኪሮስ ከኢትዮ ኤሌክትሪክ ክለብ ቀዳሚ ሲሆን ኤረሳ ገለታ ከፌዴራል ማረሚያ ሁለተኛ፣ ሙስጠፋ ከድር ከመከላከያ ሶስተኛ በመሆን አጠናቋል። በአጠቃላይ ኦሮሚያ ፖሊስ በ35 ድምር ነጥብ በሴቶቹ ሲያሸንፍ፣ አጠቃላይ ድምር 36 ነጥብ ያመጣው መከላከያ በወንዶች ምድብ አሸናፊ ሆኗል። ውድድሩ በጣም ቆንጆ ነው። ለመጀመሪያ ጊዜ ነው 30 ኪሎ ሜትር እዚህ ስረት ያው 21 ከዛ በታች ነው የምረጠው እና በዛሬው ዕለቱ በጣም አሪፍ ነው፣ ደስ ይላል። አትሌቶቹ ደግሞ በጣም ተዘጋጅተው አሪፍ ፉክክር ነው የዋለው እና መጨረሻው እኔ ላሸንፍ እችላለሁ እንጂ በአጠቃላይ ግን በጣም አሪፍ ደስ የሚል ፉክክር ሩጫ ነው የዋለው ነው። ውድድሩ አሪፍ ነው፣ ከባድም ቢሆን ያው እንደ እግዚአብሔር ፈቃድ የዛሬን ቀን ለኔ ብሎልኛል፣ አመሰግናለሁ። በጣም ፉክክር ነበረው። አትሌቶቹም የውጭ ውድድር ስላላገኘነ እዚህ ጋር ነበር ሁሉም ሰው የገባው እና ከባድ ነበር። መረጃው የባልደረባችን እስማኤል አሚን ነው። በስፔን ቫሌንሺያ በተደረገ ግማሽ ማራቶን ውድድር አትሌት ገንዘቤ ዲባባ አሸነፈች። በርቀቱ ለመጀመሪያ ጊዜ የተወዳደረችው ገንዘቤ 1 ሰዓት ከ5 ደቂቃ ነጥብ 17 በሆነ ጊዜ በመግባት ነው ውድድሩን በበላይነት ማጠናቀቅ የቻለችው። ሌላኛዋ ኢትዮጵያዊት ሰንበሬ ተፈሪ በሶስተኛነት ውድድሯን ጨርሳለች። የዓለም ግማሽ ማራቶን ክብረ ወሰን በ29 ሰኮንዶች በተሻሻለበት የወንዶች ውድድር ኬንያዊ ኪቢዮት ካንዲ በቀዳሚነት አጠናቋል። ኪቢዮትን ተከትሎ የገቡት ሶስቱ አትሌቶች ያስመዘገቡት ሰዓት ነባሩን ክብረ ወሰን ያሻሻሉ ሲሆን ጃኮብ ክሊሞ ከዩጋንዳ ሁለተኛ፣ ኔሮ ኪፑቶ ደግሞ ከኬንያ ሶስተኛ ደረጃን ይዘው አጠናቀዋል። የሙሉ ማራቶን ውድድርም የተካሄደ ሲሆን በሴቶች ኬንያኖቹ ክሪሲስ ቼፕቼሬድ እና ጀስሊን ጄስኬፔ አንደኛና ሁለተኛ፣ ሄላሊያ ጆንስ ደግሞ ከናሚቢያ ሶስተኛ ደረጃን ይዘው አሸንፏል። ዜኔባ ይመርት፣ እግስት ግርማና ደጊቱ ከአዝመራው ከአራተኛ እስከ ስድስተኛ ያለውን ደረጃ ይዘው አጠናቋል። በወንዶቹ ምድብም ኬንያውያን አንደኛና ሁለተኛ ሲሆኑ ኢትዮጵያዊ ብርሃኑ ለገሰ ሶስተኛ ደረጃን ይዞ አጠናቋል። That takes her up into about 12th place on the world all-time list and on her debut. Well, I'd have to check, but I think that's one of the fastest ever debuts inevitably at the half marathon. በአፍሪካ ኮንፌዴሬሽን ዋንጫ ተሳታፊ የነበረው ፋሲል ከነማ በድምር ውጤት ተሸንፎ ተከታዩን ዙር ሳይቀላቀል ቀረ። በመርሃ ግብሩ የመልሶ ጨዋታ የቱኒዚያውን ዩኤስ ሞኒስተርን በዛሬው ዕለት በአዲስ አበባ ስቴዲየም ያስተናገደው ፋሲል ከነማ በጨዋታ 2-1 ማሸነፍ ችሎ ነበር። በጨዋታው የመጀመሪያ አጋማሽ ሱራፌል ዳኛቸው በሁለተኛው ደግሞ ሙጂብ ቃሲም አማካኝነት ሁለት ግቦችን አስቆጥሮ የማለፍ ተስፋውንም አለምልሞ ነበር። ጨዋታው ተጠናቆ ወደ መለያ ምት ሊያመራ ነው ተብሎ በሚጠበቅበት የመጨረሻዎቹ
ደቂቃዎች ላይ ግን ያልተጠበቀ ግብ አስተናግዶ የማለፍ ድሉን ለተጋጣሚው አሳልፎ ሰጥቷል። በርካታ የግብ አጋጣሚዎችን እንደማምከኑ የሚያስቆጭ ውጤት ነው ያስመዘገበው። በዚህም 3-2 በሆነ አጠቃላይ ውጤት ተሸንፏል። ከሜዳ ውጪ በነበረ የመጀመሪያ ጨዋታ 2-0 መሸነፉ የሚታወስ ነው። በኮሮና ቫይረስ ምክንያት ስፖርታዊ እንቅስቃሴዎች በመቋረጣቸው አትሌቲክስ ላይ የተፈጠሩ ክፍተቶችን በማስተካከል ስፖርቱን ወደ ነበረበት